سلام تنس تلنم كبران كبرات يالكي بلان تكتاتاوج كازي كتلو مرجاوشن لن انت يتك مارو بلان كامرا رتناشو مكاكل يتوصلوتن تكتاتلون زكا تنيا يه نداجو غاية مزكا بباچو أسر يافريكا أغرات أسكانينا كا أغسط ورغا سينزاصر كناش يهونا يه نداجو غاية مزكا بباچو أسر يافريكا أغرات لما ناچو ميلون بيزنس إنسايدر أصلاً بقول، بيزنس إنسايدر مرة جاونا بينيو كغلوبال بترول برايسز دوت كوم كتبانة تقانو. بيجي كذيو ملوا أنا ملوني ما ينادج واقع كتملك كتر. بيجي كانوا مرة جاي سطح كذيو ده كذي يجي مرة يمتعون ينادج واقع كتملك كتر مرة جاونا وتطال. ينادج بطلع بعبارات إقonomية لايك كفتنيا جانا ليها سنتر أي كنيا. عندنا تغروش تمو ya channel መቋቋም ቢችሉ ማንዳንዶች ግን የተንገዳገዱና በዝባቸው ላይ ዋጋ እየጫኑ የኑሮ ውድነትን ያባባሱ ይገኛሉ ሌሎች ደግሞ የኑሮ ጫናው የኢኮኖሚ ጫናው እንዳለ ሆኖ የነዳጅ ዋጋ ቅናሽ አድርገው ለመቆየት ችለዋል የነዳጅ ዋጋም መዋዠቁን ከፍዝቅ ማለቱን ቀጥሏል በዚህ ምክንያት የነዳጅ ዋጋ ድጎማ የሚያደርጉ ሀገራት አሉ ሀገራችንም አንዷ ነች ነው የሚባሉ ይሁን እንጂ ከዚህ ወደ ጊዜ የነዳጅ ድጎማ ከፍተኛ ሁኔታ እየቀነሰ ኢትዮጵያውያን በኑሮ ውድነት ጫና እየተንገዳገዱ የሚገኙበት ሁኔታ እየጨመረ ነው የመጣው አነስተኛ የነዳጅ ዋጋ ማለት ለኢኮኖሚ ለማህበረሰብ እጅግ ዘርፈ ብዙ ጠቀሜታ ነው ያለው አነስተኛ የነዳጅ ዋጋ ማለት ይበልጥ አመቺ እና ርካሽ የሆነ የትራንስፖርት አገልግሎት ማግኘት ማለት ነው ይህ ቀጥታ በየግለሰቡ እና በየቤተሰቡ ኪስ ውስጥ የሚገባ ወይም የየግለሰቡ እና የየቤተሰቡ ኪስ ከመንካት መከላከል ማለት ነው የነዳጅ ዋጋን መቀነስ ወደ ትምህርት ቤት መሄድ ወደ ስራ መሄድ ወይ ደግሞ ለመዝናናትም እንደዚሁ ከከተማ ወጣ ማለት በከተማ ውስጥ መንቀሳቀስ የሚቻለው ነዳጅ አነስተኛ ወይ ደግሞ አቅምን ያከናዘበ ሲሆን ነው ያለ ጫና ወይ ደግሞ ሌላውን የህይወት ዘርፍ ሳይወክ ሳይነካ መንቀሳቀስ የሚቻለው ይህም አጠቃላይ የዜጎችን ህይወት ያሻሽላል ረፍትም ይሁን ወደ ስራ መሄድም ይሁን ወደ ትምህርት ቤትም መሄድ መንቀሳቀስ መቻል ህይወትን ቀላል ያደርጋል ሰላምን ይፈጥራል መረጋጋትን ይፈጥራል ጤንነትንም እንደዛው ይነካል ጤናማ ያደርጋል በአንዳንድ የአፍሪካ ሀገሮች ለምሳሌ በናይጄሪያ የነዳጅ ሚና ከትራንስፖርትና ወይም ከመጓጓዣ በላይ ነው ምክንያቱም እንደ ናይጄሪያ ያሉ ሀገሮች የኤሌክትሪክ አቅርቦታቸውን የሚያገኙት በነዳጅ ኃይል ከሚንቀሳቀሱ ጄኔሬተሮች ነው ይህም የሆነበት ምክንያት መንግስት የኤሌክትሪክ ኃይልን በበቂ ማዳረስ ስለማይችል ግለሰቦች ከሚያመነጩት ከተለያዩ ጄኔሬተሮች ከሚያመነጩት ኃይል መብራት ማግኘት ብቸኛው ወይም ደግሞ ተጨማሪው አማራጭ የሚሆንበት ሁኔታ ስላለ ነው። ይህንን ካልን ዘንዳ እጅግ በርካታ ሀገራት ቢኖሩም አስሩ አነስተኛ ሊባል የሚችል የዋጋ የነዳጅ ዋጋ ዝርዝር ያላቸው ተለይተው ወጥቷል። እንደውም አንዳንዶች እንደሚሉት እነዚህ 10 የአፍሪካ ሀገራት በአለም ላይ ካለው አማካይ ዋጋ በሊትር ከ1 ዶላር ከ33 ሳንቲም ድረስ በወረደ ዋጋ የሚሸጡ ናቸው። እነዚህ ሀገሮች ለመሆኑ እነማን ናቸው? ከግሎባል ፔትሮል ፕራይስስ ዶት ኮም ያገኘነው መረጃ እንደሚያመለክተው አንደኛ የተቀመጠችው ሀገር በነዳጅ ዋጋ ቅናሽ ወይም ርካሽነት ሊቢያ ነች። በግጭት ውስጥ የምትገኘው ሊቢያ ነዳጅን በመስከረም ወር የሸጠችበት ዋጋ በሊትር 0.031 ዶላር ነው። ዓለም ላይ ያላት ደረጃ 3ኛ ነው። በኦገስት ወይም በነሐሴ ወር በ0.031 ዋጋ ስትሸጥ ነው የነበረችው። ሁለተኛ አልጄሪያ ነች። አልጄሪያ 1 ሊትር ነዳጅ 0.335 ዶላር ነው የምትሸጠው። ከዓለም 4ኛ ደረጃ ነው በርካሽ በመሸጥ 4ኛ ደረጃ ላይ ያገኘች ሀገር ነች። በኦገስት ወር 0.338 ሳንቲም ነው ስትሸጥ የነበረው።
እና የተወሰነ ቅናሽ ማሳይቷል። አንጎላ ሶስተኛ ደረጃ ላይ የተቀመጠችው ሀገር ነች። በአንጎላ የአንድ ሊትር ነዳጅ ዋጋ 0.362 ዶላር ነው። በዓለም ያላት ደረጃ ስድስተኛ ነው። በነሐሴ ወር ባለፈው ወር የነበረው ዋጋ 0.364 ነው። ቀንሷል። በመስከረም ወር ቀንሷል። አራተኛ ደረጃ ላይ ያለችው ግብጽ ነች። በግብጽ የአንድ ሊትር ነዳጅ ዋጋ 0.372 ነው። በዓለም ሰባተኛ ርካሽ የነዳጅ ዋጋ ያለባት ሀገር ነች። በነሐሴ ወር በግብጽ የነበረው የአንድ ሊትር ነዳጅ ዋጋ 0.72 ሳንቲም ነው፣ ዶላር ማለት ነው። አምስተኛ ቱኒዚያ ነች። ስድስተኛ ናይጄሪያ። ሰባተኛ ላይቤሪያ ነች፣ 0.938 ዶላር። በዓለም ያላት ደረጃ 32ኛ። ስምንተኛ ጋቦን ነች፣ 0.988 በዓለም ያላት ደረጃ 35ኛ። ዘጠነኛ ቦትስዋና ነች። በቦትስዋና የአንድ ሊትር ነዳጅ ዋጋ 1.061 ዶላር ነው። በዓለም ያላት ደረጃ 43ኛ ነው። በነሐሴ ወር በቦትስዋና የነበረው የነዳጅ ዋጋ 1.073 ዶላር ነበር፣ ቀንሶ ነው በመስከረም ወር 1.061 ዶላር የሆነው። አስረኛ በግጭት ውስጥ የምትገኘው ሱዳን ስትሆን የአንድ ሊትር ነዳጅ ዋጋ በዚህ ወር 1.062 ዶላር ነው። በዓለም 44ኛ ደረጃ ላይ ትገኛለች በነዳጅ ዋጋ ርካሽነት። በነሐሴ ወር የነበረው የአንድ ሊትር ነዳጅ መሸጫ ዋጋ በሱዳን 0.992 ነው። ለዛሬ ያዘጋጀንላችሁ ወቅታዊ መረጃ ይህንን ይመስላል።